የአይደር ሪፈራል ሆስፒታል ዳይሬክተር ዶክተር ክብሮም ገብረስላሴ ለአሜሪካ ድምጽ እንደተናገሩት ሆስፒታሉ ከ2014 ግንቦት ወር መጨረሻ ወዲህ ሆስፒታሉ ድንገተኛ ህክምና ብቻ እየሰጠ እንዳለ ነው የገለጹት። ዶክተር ክብሮም ባሁን ጊዜ ሆስፒታላቸው ስላለው ሁኔታ እንዲህ አብራርተዋል። ድንገተኛ የሆኑ ለምሳሌ ኮሪድ ጋር ተያያዘ ወይም ከአደጋ ጋር ተያያዘ ስራዎችን ብቻ ትኩረት አድርገን ነው የምንሰራው ብለን መግለጫ ሰጥተን ነበር። ይህ ሊሆን የቻለው ደግሞ ያለን ስቶርስ ወይም ፋርማሲ ውስጥ ያሉ መድኃኒቶችና የህክምና ግብዓቶች በጣም ውስን ስለሆኑ ለሁሉም ታካሚ ማደረስ ስለማንችል ድንገተኛና ጊዜ ማይሰጥ ህክምና ለሚያስፈልጋቸው ታካሚዎች ብቻ እንዲሆን ብለን ነው የወሰነው። ይህ ማለት ግን ከነሐሴ በፊት በቂ የሆነ ህክምናና መድኃኒት ነበር ማለት አይደለም። እዚህ ሁለት አመት በጣም ከፍተኛ የሆነ ችግር ውስጥ ነው የነበርነው። ከሰኔ 2013 በኋላ ደግሞ የባሰ ሁኔታ ውስጥ ነው የገባነው። መንገዱ ከመዘጋቱ፣ ፋርማሲዎች ከተማ የነበሩትም ከመዘጋታቸው፣ ምንም አይነት በጀትም ስለሌለና መግዛት ስለማንችል ከፍተኛ ችግር ውስጥ ነው የቆየነው። ከነሐሴ በኋላ ግን ያው እርዳታ ሲያርጉልን የነበሩ እንደነ ቀይ መስቀልና የWHO ምንም አይነት በረራም በመኪና የሚያመጡት መድኃኒት እርዳታም እንዲያቆሙ ከተደረገ በኋላ እዚህ የነበራቸው ስተሮስ የነበራቸው እስከመጨረሻ ለመጣበቂያ ብለው ይዘውት የነበረ ሳይቀር ሰጡን። በዛ እየሰራን ቆየን። አሁን እሱ ማልቆ ምንም አይነት እርዳታ ማድረግ ወድማንችልበት ደረጃ ደርሰን ከሰዎች በመሰበሰበው ገንዘብ በኮንትሮባንድ የሚገቡ የህክምና ግብዓቶችን እያፈላለግን እየገዛን አንዳንድ ከህፃናት ከእናቶች ጋር የተያያዙ ህክምናዎችን እያካሄድን እንገኛለን። ሌላው ህክምና ግን አሁንም እንደቆመ ነው። የካንሰር ህክምና ሙሉ በሙሉ ቆሟል። የዲያሊሲስ ህክምና ሙሉ በሙሉ ቆሟል። የስኳር ህክምና ኢንሱሊን መስጠት አልቻልንም። ሆስፒታሉ ውጭ ሀገር ከሚኖሩ የክልሉ ተወላጆች በሚልኩት ብር በኮንትሮባንድ ከገቡ መድኃኒቶች በመግዛት ታካሚዎች ለማገዝ እየሞከርነን ብለዋል። አንዳንድ እንቅስቃሴ ስናደርግ የነበረው ውጭ ሀገር የሚገኙ ወንድሞቻችን እህቶቻችን በሚልኩልን ገንዘብ እየገዛን ምግብ ሳይቀር እየገዛን ለሰራተኛው ለታካሚው የተቻለን ያህል በማገዝ ሰራተኛውም እንዳይበተን ታካሚዎቹም ሆስፒታሉ ተዘጋ ተብሎ ሙሉ በሙሉ እንዳይጠፉና ትልቅ ጉዳት እንዳይደርስባቸው ነው ስናደርግ እየቆየ ነው። የቻልነውን ያህል ገበያ ካገኘን በኮንትሮባንድ ዋጋው ስንት እጥፍ ጨምሮ የሚሸጥ እሱን እየገዛን ጽኑ ህሙማን ተኝተው ለሚገኙ ታካሚዎችን ብቻ እየሰጠን እየተካሄድን እንገኛለን። ስለዚህ ችግሩ አሁንም አልተቀረፈም። የሆስፒታሉ ሰራተኞች ከግንቦት ወር 2013 ዓመተ ምህረት ወዲህ ደሞዝ ሳይከፈላቸው ነው በተቻላቸው ታካሚዎች ለማገዝ እየሞከሩ የሚገኙት ብለዋል ዶክተር ክብሮም ገብረስላሴ። ሰራተኞቻችን ከግንቦት 2013 ጀምሮ ምንም አይነት ደሞዝ ምንም አይነት የጥቅማጥቅም ክፍያ አላገኙም። ይህንን ሳያገኙ ነው ወደ ሆስፒታሉ ቀን በቀን እየተመላለሱ ያሉት። በእግር ነው የሚመላለሱት። እንደ ድሮ የሰርቪስ ትራንስፖርት ሰርቪስ የለም። ነዳጅ ከቆሙ በኋላ ወዲያውኑ ያቆም ነው። ስለዚህ በእግር እንዲመጡ ጧትም በእግር ደግሞ ማታ እንዲመለሱ ነው የምናደርጋቸው። ይሄ ሲሆን ማለት ተርበው እያለ ነው እንደዚህ ረጅም መንገድ በእግራቸው የሚጓዙት። የሚከፈል ብዙ ወጪ አላቸው። ደሞዝ አንሰጣቸውም። ቤት ኪራይ አለ፣ አስቤዛ መግዛት አለባቸው፣ ልጆች አሏቸው። ይሄ ሁሉ ችለው ነው እስካሁን ሲሰሩ የነበሩት አሁንም ያሉት። ይህ ሁሉ የራሳቸው ችግርና መከራቸው ነው እያለ ደግሞ የሚያክሙት ታካሚ ሲመጣ መድኃኒት ባለመኖሩ ወይም የሕክምና ግብዓቶች ባለመኖራቸው ማከም ባለመቻላቸው የሚሰማቸው የስነ አእምሮ ማለት ጉዳት አለ። ይህ ሁሉ ማለት ችለው ነው ሁለት አመት እየኖሩ ያሉት። ስለዚህ ከዛሬ ነገ ይሻላል በሚል በተስፋ ነው እየጠብቁ ያሉት። አሁንም ከስምምነቱ አንዱ መሆን አለበት ምንለው ያው ያለፈው አንድ አመት ስራቸውን አላቆሙ እየሰሩ ነው የነበረው። የሚከፈል ሁዝፍ እዳ የቤት ኪራይና ሌላ ተበድረው ለምግብ ለሚያወጡት ብዙ ገንዘብ አለ። ይሄ ታስቦ ይሰጣቸዋል ብለን ነው የምናስበው። ይሄ ደግሞ የስምምነት አካል እንደሚሆን ስራ ላይ እንደነበሩ ታውቆ ያው ይከፈላቸዋል የሚል እምነት ነው ያለን። ባለፈው ሳምንት የተካሄደው የሰላም ስምምነት ተከትሎ የህክምና መሳሪያና መድኃኒቶች ቶሎ ይገባል ብለን ጠብቀን ነበር ያሉት ዳይሬክተሩ፣ ሆኖም እስካሁን የገባ የለም ብለው አሁንም ግን
تولون دي غابانو يمن تبك أبا مالت قلت أوال بالفو سامنت يا سلام سمن نوتو كتفرم هبو هلا نيا اكسبكت أرغن ينبرو يهو من قدو أتلسي هك من سبعوي رداتا يفك دالو يمن نبرنجي اندزي كندو تدراوي agreement ወይ እንደሞ እንደ ሌላ የፖለቲካ መሳሪያ ሆኖ እሱ የኛክል ግዜ ይቆያል የሚል ንዘቢያ ነበርን ሮብ ተፈራርሞ ሐሙስና አርብ ሊመጣ ይችላል ግፋብል እስከ ቀዳሚና ሆድ ይገባል የሚል ሐሳብ ነው የነበረው አብዛኛው ሰው ስናየው ግን ሳምንት አልፎታል አሁን ስምነቱ ምንም አይነት ምልክት ግን የለም እስካሁን መድኃኒቶቹ አዲስ አበባ በራሳችን የተገዙም በርዳታ የተሰበሰቡም ከጤና ጥበቃ በሲሰጠን የነበረውም የሚመጣው በቀመስቀለ ማካኝነት ነበር ከመስቀሎችን ስንጠይቃቸው ፈቃድ ሲያገኙ በማንኛውም ሰዓት እንደሚያመጡልን ይህ የተደረገ ባለበት ሰዓት አሁንም ሰዎች እየሞቱ ነው ማለት ስምምነቱ ከተፈራረሙ በኋላ ባንድ ሳምንት ውስጥ አሁን በዚህ ሳምንት ብቻ የስኳር መድኃኒት አጥቶ የሚሞተው የዲያሊስ መድኃኒት አጥቶ የሚሞተው ሰው ያሳዝናል ማለት ከዛ በፊት የነበረም በጣም አሳዛኝ ነው አሁን ምንድነው የሚባለው ልክ ቢፈቀድ ስንት ሰው ማትረፍ እንችላለን ለኛ ፍቃዱ ሲገኝ ማለት አንድ ቀን ቀድሞ ይከፈት ስንት ሰው ማዳን እንችላለን የሚል በዛን ጻረው ምናዩ ከሰዓት ከሚገባ ጧት ከገባለን ስንት ሰው መርዳት እንችላለን አንድ ቀን ሌት ሆኖ ከሚገባ አንድ ቀን ቀድሞ ቢገባ ስንት ታካሚ ማዳን እንችላለን ብለን እናሰውና ይሄ በጣም አሳዝኖናል ግን አሁንም ተስፋ ሳንቆርጥ በመጣበቅ ላይ እንገኛለን አይደር ሪፈራል ሆስፒታል በክልሉ ትልቁ የህክምና ተቋም ነው ለአሜሪካ ድምጽ ሙልጌታ ጽባሃም መቀለም